የሁለተኛ ደረጃ ትምህርት ቤት ተማሪዎች፣ መምህራንና ሰራተኞች ከህዳር 27 እስከ ታህሳስ 3 ቀን ድረስ ባለው አንድ ሳምንት መደበኛውን የትምህርት ፕሮግራም አቁመው ከአስተባባሪዎች፣ የክልል ትምህርት ቢሮና ትምህርት ቤቶች ጋር በመመካከር ለዚህ ሀገራዊ ትግል እንዳካባቢው ተጨባጭ ሁኔታ አስተዋጽኦ እንዲያደርጉ። ይህን ሲያደርጉ በዋናነት ቅድሚያ የሚሰጠው ያልተሰበሰቡ የዘማች ሰብሎች መሰብሰብና ቤተሰቦቻቸውን መርዳት ይሆናል። ከዚህ ባሻገር ግን እያንዳንዱ በሚችለው መንገድ ሁሉ ማለትም ገንዘብ በማዋጣት፣ ደም በመለገስ፣ ስንቅ በማዘጋጀት ወዘተ እንዲሳተፉ ይደረጋል። በተነደፉ ፕሮግራሞች ውስጥ እንደ ከተማው ተጨባጭ ሁኔታ አርሶ አደር ባሉበት አካባቢ አርሶ አደር ሰብል የመሰብሰብ፣ የደም ልገሳ፣ አጠቃላይ ብሔራዊ ጀግንነትና የብሔራዊ ክብርን ከፍ ሊያደርጉ የሚችሉ ፕሮግራሞች በየትምህርት ቤቱ፣ በግል በመንግስት፣ በቀን በማታ አጠቃላይ ትምህርት ማህበረሰቡ አስተዋጽኦ ሊያደርግባቸው የሚገባ ፕሮግራሞች ተነድፈዋል። በዚህ ሂደት ውስጥ ተማሪዎቻችን የሀገር ግንባታ ሂደት ውስጥ የራሳቸው አስተዋጽኦ እንዲኖርና በቀጣይም ለሀገራቸው ክብር ዘብ መቆም የሚያስችሉ ፕሮግራሞች ናቸው የተዘጋጁት። አሁን ባሉበት ሁኔታ የወልዲያም የወሎም ዩኒቨርሲቲ ትምህርት ለመጀመር በብዙ ይቸገራሉ። ይሄ በተለያየ ጊዜ የመጡ ከዚያ አካባቢ ተፈናቅለው የመጡ ዜጎች በሰጡን መረጃ ውጊያውን ብናጠናቅቅም ትምህርት ተቋማቱን ስራ ለማስጀመር ጊዜ ስለሚፈልግ ተማሪዎችን በጊዜያዊነት የምናቆይባቸው ቦታዎች ያስፈልጉናል። በአጭር ጊዜ ውጊያው ሲጠናቀቅ በእነኚህ ተቋማት ላይ የምንሰራቸው ስራዎችን በዝርዝር ለህዝብም እያሳወቅን ሁሉም ባለድርሻ አካላት ተሳትፈውበት የትምህርት ተቋማትን እና ትምህርትን ወደ ቦታው ለመመለስ በትኩረት የምንሰራ ይሆናል።